Thank you ዛሬ እግዚአብሔር ምድርን ይቀጣልኬ በሚል ርዕስ ስብከት በኢሳይያስ መጽሐፍ ውስጥ የሚገኘውን ትንቢት አብረን በማጥናት መላው ዓለም በእግዚአብሔር ፊት የሚፈርድበትን ምክንያት እመረንሳ የኢሳይያስን መጽሐፍ ምዕራፍ 24 ቁጥር አንድንመልከት እናው እግዚአብሔር ምድርን ባድማ ያደርጋታል ፈጽሞ ያጠፋታል የፍርስራሽ ክምር ያደርጋታል ነዋሪዎቻንም ይበትናል ነገሩ ሁሉ አንድ የአይነት ይሆናል በሕዝቡ ላይ የሚሆነው በካህኑ በአገልጋዩ ላይ የሚሆነው በጌታው በአገልጋዩ ላይ የሚሆነው በመቤቷ በገዢ ላይ የሚሆነው በሻጩ በተበዳሪው ላይ የሚሆነው በአበዳሪው በብድር ከፋይ ላይ የሚሆነው በብድር ሰጪው ይሆናል ምድር ትሆናለች ምድር እንዴት ትሆናለች ፈጽሞ ባድማ ጨርሶም ትበዘበዛለች እግዚአብሔር ይህን ቃል ተናግሯል ምድር ባድማና ትበዘበዛለች የምንለው እኛ ሰዎች አይደለም እግዚአብሔር ራሱ እንዲህ ይላል ቁጥር አራት ምድር ትደርቃለች ትረግፋለች ዓለም ትዝላለች ትረግፋለች የምድርም መሳፍንት ይዝላል ምድር በሕዝቧ ትረክሳለች ከዚህ በስተጀርባ ያለው ምክንያት ምንድን ነው ያልታዘዙት ምንድን ነው ምድር ግን ትሰዋል ስርቸትን ተላልፈዋል ዘላለማዊውንም ኪዳን አፍርሰዋል ቁጥር ስለዚህ ርግማን ምድርን ትበላለች ሕዝቦቹም ስለ በደላቸው ይቀጣሉ ስለዚህ የምድር ነዋሪዎች ተካትለዋል በጣም ጥቂት የሆኑት ቀርተዋል አዲሱ የወይን ጠጅ ገለክ የወይኑም ተክል ደረቀ ደስተኞችም ሁሉ አቃሰቱ የከበሮ ደስታ ጸጣል የጨፋሪዎች ውኃታ በቃ ደስ የሚያሰኘውም በገና አለ በቁጥር 1 ላይ ሁሉም ደስ የሚያሰኙ ድምፆች እንደተወገዱ ይናገራል በቁጥር 13 ላይ ደግሞ እነዚህ ነገሮች በምድርና በአሕዛብ መካከል እንደሚሆኑ ተጽፏል በኢሳይያስ ምዕራፍ 24 ላይ ያለው ቁልፍ ነጥብ ከምድር በእግዚአብሔር ፊት ተቀጣለች ከሚለው ነው ለዚህ ምክንያቱም በጥንቃቄ መረዳት አለብን እኛ ሁላችን የሰው ልጆች ከሰማይ ወደዚች ምድር የመማፀኛ ከተማ የተባረርን ኃጢአተኛ ነፍሳት ነን እግዚአብሔር ለኃጢአተኛ ነፍሳት ንሳ እንዲገቡ ዕድል ሰጥቷቸዋል የእግዚአብሔር መመሪያዎች ስርዓትና ሕጎች ሁሉም የኃጫት ይቅርታን ያካታሉ ነገር ግን ሕግና መመሪያዎችን ትሰዋል በሌላ አነጋገር እነርሱ አልታዘዙም ታዲያ ውጤቱ ምን ይሆን እግዚአብሔር በአዲሱ ቃል ኪዳን ሕግ አማካኝነት የሰው ልጆች የፈጸሙት ከባድና ይቅር የማይባል ኃጫት ይቅር እንዲላቸው ዕድል ሰጥቷቸዋል ሆኖም ይህን አይቀበሉም ደግሞ ጠላት ዲያብሎስ ምን አደረገ ሰይጣን የእግዚአብሔርን የተወሰነ ጊዜና ህግ በመለወት የዓለም ሰዎች ሊጠብቁት እንዳይችሉ በተንል አድርጓል ለዛም ነው እግዚአብሔር በየዘመናቱ ያለማቋረጥ የሰውን ልጅ ወደ እንሳ እንዲመሩ ነቢያቱን የላካቸውና እነሱን ለማዳን ከፍተኛ ጥረት አድርጓል ሆኖም ግን አልሰሙም ስለዚህ በመጨረሻው ዘመን ምን አደረገ መላእክትንና ነቢያትን ቢልክም አሁንም አልሰሙ ስለዚህም እግዚአብሔር ራሱ በመጨረሻው ዘመን የሰው ልጆችን ለማስተማር ወደዚህ ምድር መጣ ምድር ላይ ለሚኖሩ የሰው ልጆች ሁሉ እናንተ በመንፈስ የተጠማችሁ ሁሉ ወደ እኔኑና የሕይወትን ውኃ ጠጡ ከዋላቸው መንፈስና ሙሽራይቱ የሰውን ልጅ የሚጠሩበት የመንፈስ ቅዱስን ዘመን የመጨረሻው ዕድል ብለን ልንቆጥረው እንችላለን እግዚአብሔር የሰውን ልጅ ለማዳን በአብ ዘመን የእንስሳት መሥዋዕቶችን ተጠቅሟል በአዲስ ኪዳን ዘመን ወደዚህች ምድር በሥጋ መጥቶ በመጀመሪያ ምጽቱ ለ ዓመታት በዳግም ምጽቱም 37 ዓመት አዲስ ኪዳን ሰብኳል ዓለም አሁንም ወደ ኋላ ካልተመለሰ ምንም ተጨማሪ ድሎች የሉም እግዚአብሔር በአብና በወልድ ዘመን እድሎችን ሰጣቸው በመንፈስ ቅዱስ ዘመን እግዚአብሔር የመጨረሻውን እድል ይሰጣል ነገር ግን ሰዎች ይህንን ካልተቀበሉ ምድር ምን ትሆናለች ምድር ባድማ ትሆናለች እና ሙሉ በሙሉ ትበዘበዛለች እንደዚህ አይነት ክስተቶች መከሰታቸው አይቀርም አምላካችን በፍቅር የተሞላ ነው ለቁጣ የዘገይ አይደለም እግዚአብሔር መሃሪ ነው ለቁጣም የዘገየ ነው ለምድር ሰዎች ንስሐ የተለያዩ እውነቶችን አዘጋጅቷል እንዲያውም ወደዚህ ምድር በሥጋ መጣ የሰዶምና የገሞራን እንዲሁም የኖህን ትምህርት ፈጠረ እና የሀጫትን ስርየት እንዲቀበሉ መንገድ ከፈተላቸው ህዝቡ ግን አልተቀበለውም ስለዚህ በመጨረሻ ምን ይሆናል ምድሪቱ ባድማና የውድመት ቅጣትን ትቀበላለች ይህንን ክፍል በአጭሩ ከተመለከትን እግዚአብሔር ምህረት የለሽ አይደለምን ብለን በስተት ማሰብ ቀላል ነው በእውነት ግን እግዚአብሔር ለቁጣ የዘገየ ነው ይሁን እንጂ የዚህ ምድር ነዋሪዎች ዓመፀኞች ናቸው ሥርዓቶችን ሕግጋትና መመሪያዎች ይንቃሉ የእግዚአብሔርን ሕግ በመታዘዝ አላምንም ከ እንደሚሉት ያሉ ጨካኝ ቃላትን በቀላሉ ይጠቀማሉ ስለዚህ ለነርሱ ምንም ተጨማሪ ድሎች የሉ እግዚአብሔር በአብና በወልድ ዘመን የሰው ልጆችን ጠበቀ በመጨረሻው የመንፈስ ቅዱስ ዘመንም ጀርባቸውን ስለሚያዞሩ እግዚአብሔር ጸጋውን ሊሰጣቸው አይችልም እግዚአብሔር ንስሐ የገቡ ልጆቹ በተቻለ ፍጥነት ወደ መንግሥተ ሰማያት እንዲመለሱ ስለሚፈልግ ነው የእግዚአብሔርን ፈቃድ ያልተረዱት ሕጉን ስላልጠበቅን እግዚአብሔር እዚህ ርቀት መሄድ ያስፈልገዋል ሊሉ ይችላል ይሁን እንጂ እኛ በሰማይ ይቅር የማይባል ሀጫት የሰራን ወደዚች ምድር የመማፀኛ ከተማ የተጣልን መላእክት አይደለም እግዚአብሔር ምን ያህል እንደሚወዳቸው የሚያሳዩ መልእክቶችን በየጊዜው ይልካል ስለዚህም ነው ሀጫታችሁ ይቅር እንዲባል ይህንን መንገድ መከተል አለባችሁ ከያለሁ እግዚአብሔር የሰጠን ትእዛዛትና ህጎች በጣም አስፈላጊ የሆኑት ለዚህ ነው የእግዚአብሔር ትእዛዝ ስለሆነ ብቻ በግርማው ክብደት ሳናቅማማ ልናደርገው የሚገባን ነገር አይደለም በሰንበት ቀን ወደ ቤተ ክርስቲያን መሄድ አለብን ወይስ የለብንም ዛሬ ትንሽ እየተጨነቅኩ ነው በእርግጥ መሄድ አለብኝ ማንም እንደዚህ ካለ ከሰማይ የቀጠለውን ይህን ጉዳይ በእርግጠኝነት ሊያስብበት ይገባል እግዚአብሔር በሕጉ ላይ ይህን ያህል ትኩረት ያደረገው ለምን እንደሆነ መረዳት አለባቸው ምድርም በአድማ እንደምትሆንና ሙሉ በሙሉ እንደምትበዘበዝ ተስፈዋል በአንድኛ ዮሐንስ ምዕራፍ አራት ላይ እግዚአብሔር ፍቅር ነው ከተብሎ ተስፏል ምንም እንኳን ሐጫት የሌለበት ቢሆንም እግዚአብሔር ስፍር ቁጥር የሌላቸውን መከራዎችና መሥዋዕት አልፎ ደሙን ለልጆቹ በመስቀል ላይ ለማፍሰስ አላመነታም እንዲህ ያለው ፍቅር ያለው አምላክ እነዚህን ከባድ ትንቢቶች በኢሳይያስ ምዕራፍ 24 ላይ የጻፈው ለምንድን ነው ሁላችሁም የእግዚአብሔር ትእዛዝ ከቅዳሜ ሰንበት ስለሆነ እንሂድክ የሚለው ብቻ አይደለም የእግዚአብሔር ጥልቅ ፍቃድ በውስጡ ስላለ የእግዚአብሔርን ትእዛዛት የማይጠብቁ ሰዎች በእውነቱ እግዚአብሔር ለነርሱ የሰጣቸውን ጸጋዎች ሁሉ ውድቅ ያደርጋል በሌላ መንገድ ሲቀመጥ በሰማይ ኀጫት የሠራንና ወደ ምድር የተጣልን ኃጣተኞች እግዚአብሔር ትኩረት ሊሰጠን አይገባም ነገር ግን ራራልን ወደዚህ ምድር ወርዶ የሥጋን ድንኳን ለብሶ እና ያለማቋረጥ የመዳንን መልእክት ሰበት እግዚአብሔር የሚችለውን ሁሉ አድርጓል በመጽሐፍ ቅዱስ ውስጥ በቀላሉ እንደ ሕጎች ሥርዓቶች መመሪያዎችና ትዛዛት ተመዝግቧል ነገር ግን የእግዚአብሔርን በእውነት ማለቂያ የሌለውን ፍቅርና ምረት አያጠቃሉ ይሁን እንጂ የሰው ልጆች አሁንም ይጥሏቸዋል ጣፋጭ ምግብ አላችሁና ከጎረቤታችሁ ጋር ለመካፈል ፈለጋችሁን በል ስለዚህ በመልካም ሐሳብ ይህን መሞከር ትፈልጋላችሁ ስትሉ ግን መልሱ ኮ አልፈልግም ከተወሰነ ጊዜ በኋላ እንደገና ትጠይቃላችሁ ግን አሁንም እንቢ ይላል ሁላችሁም በተደጋጋሚ ውድቅ ቢያደርጉ ምን ታደርጋላችሁ እንደገና ከነሱ ጋር መጋራት ትፈልጋላችሁ ከእግዚአብሔር ጋርም እንዲሁ ነው በብዙ አመታት ውስጥ እግዚአብሔር ነቢያቱን ልኮ ሥርዓትን ዘርግቶ ምሳ የመግባት እድል የሚሻላቸው የትኛው ዘዴ ነው በማለት ያሰላስል ነበር በመጨረሻ ራሱን በመስቀል ላይ መሥዋዕት ማድረግን አልመረጠም በዚያ በፈሰሰው ክቡር ደሙ የሰው ልጆች ወደ መንግሥተ ሰማያት ይመለሱ ዘንድ አዲስ ኪዳን የሚባለውን መንገድ አዘጋጅ ሆኖም ግን አሁንም ይህን ካልተቀበሉ ሌላ መንገድ የለም ስለዚህ ርግማን ምድርን ይበላልክ እና በሕዝቦቹ ላይ ምን ይሆናል ሰዎቹ ጥፋታቸውን ሊሸከሙ ይገባልክ የእግዚአብሔር ምሕረት ለመቀበል ፈቃደኛ እንዳልሆኑ እንዴት እናውቃለን በድርጊታቸው ነው የእግዚአብሔርን ሕጋትና ሥርዓቶች ትሰዋል መመሪያዎችንና ድንጋጌዎች ላ ሰዎች በስተቀር ሌሎቹ ሁሉ በዚህ መንገድ ይጓዛሉ መዳንና የዘላለም ሕይወት በጽዮን ነው ተብሎ የተጻፈው ለዚህ አይደለም እግዚአብሔር ችው ሕዝቤ ከሆናችሁ ወደ ጽዮን ፈጥኑ ክይላል ወደ የማይገቡ ሁሉ አንድ ነገር ያመለክታሉ የእግዚአብሔርን በጎ ፈቃድ ላለመቀበል ያላቸውን ቁርጠኝና ስለዚህ በመጀመሪያ ኃጢአታቸው ምክንያት ፍርድና ቅጣት ይደርስባቸዋል እንደ ጦርነቶች የተፈጥሮ አደጋዎች እና የመሬት መንቀጥቀጥ ያሉ ምልክቶች በዙሪያችን ሲፈጸሙ ስናይሄደን የእግዚአብሔር ትእዛዛት ስርዓቶች መመሪያዎችና ህጎች ልናስተምርላቸው የሚገባን ጊዜ አሁን መሆኑን ልንረዳ ልንሰብክ እና በትጋት ማስተማር አለብን የሰው ልጅ በምስጋና ልብ ወደ እግዚአብሔር መምጣት አለበት ዋው የኃጫትን ይቅርታ የምናገኘው በዚህ መንገድ ነው ብለው ይልቁንም ጊዜ የለኝም ኪ በማለት እንቢ ይላል ወደዚህ ምድር የተጣሉ ሰማያዊ ኃጣተኞች የኃጫትን ስርየት መልእክት እንዳይቀበሉ ሰይጣን ይህን መንገድ አድርጎታል በተንኮል የተቀመጡትን ጊዜያት እና ህጎችን ለውጦ ጠቅለል አድርጎ አቀረበ እግዚአብሔር ለሰው ልጆች የሰጠውን የጸጋውን የሐጫት ይቅርታ መንገድ መከተል በዚህ ምድር ላይ ለመኖር ከሁሉ የተሻለው መንገድ ነው ሕግ የሚለው ቃልና የዘላለም ኪዳን አገላለስ ለምን ተደጋግሞ ይታያል ይህ ሁሉ በሰማይ ዘላለማዊ ሞት የሚገባውን ሐጫት ለሠራው የሰው ልጅ የኃጫትን ይቅርታ ለማግኘት የተሰጠ ልዩ አጋጣሚ ይሁን እንጂ ኩ አልከተላቸውም በሌሎች ነገሮች በጣም ተጠምጃለው ኩ ስለሚሉ ይህምን ያህል አምላክ የሰጠውን በጎ ፍቃድ መቃወም ነው በሰማይ ለሠራነው ነው ኃጢአት በዚህ ዓለም በምንም ነገር መክፈል አንችልም መፈሱና ሙሽራይቱ በሚጠሩን ጊዜ ንሳ የገቡት ንሳ ገብቻለው በማለት ቶሎ መምጣር እባካችሁ ይቅርታ አድርጉኝ ከእና ለአዲሱ ኪዳን ሥርዓቶች መመሪያዎች እና ሕጎች ያላቸውን አክብሮትና ማክበር አሳይ ወደ ሮሜ መጽሐፍ ምዕራፍ ስድስት እንመለስ በምዕራፍ ስድስት ቁጥር 18 ላይ እንዲህ ይላል ከጫት ነጻ ወጥታችሁ የጽድቅ ባሪያዎች ሆናችኋል ነፃ ነጻ የምንወጣው እንዴት ነው በኃጫት ስርየት አይደለምን ቁጥር 17 ኃጫታችንን ስለሚያስተሰር አምላክ ምን ይላል እግዚአብሔር የተመሰገነ ይሁን አሁን የመንፈሳዊ ዓለማችንን መሠረታዊ ገጽታዎች በትክክል የምንረዳበትና የሰንበት ቀን በዓለም ላይ ካሉት ከማንኛውም ነገሮች የበለጠ ትልቅ ቦታ እንዳለው የምንገነዘብበት ጊዜ አሁን ይመስላል የዓለምን ነገር በእግዚአብሔር ነገር መመዘን አያስፈልግም እነሱም በሚዛን ላይ ማስቀመጥ ብቻ እግዚአብሔርን መናክ ነው በሮሜ ምዕራፍ 6 ቁጥር 23 እንዲህ ተብሎ ተጽፏል የእጫት ደመወዝ ሞት ነውን የሐጫትን ደመወዝ እንደ ሐጫት ውጤት መረዳት እንችላለን የኃጫታችን መዘዝ ምንድን ነው ሀጫታችን የሚከፈለው በሞት ነው ሁላችሁም የትራፊክ ህጎችን በመጣስ ብቻ የሞት ፍርድ ትቀበላላችሁ ቀላል ወንጀል ይባላል ለምሳሌ አንድ ሰው በግዴለሽነት መንገድ ላይ ሲጋራ ቢወሮ ይገደል ይሆን እንደነዚህ ያሉት ሰዎች የሞት ፍርድ አይቀበሉም ከዚያም አንድ ሰው የሞት ፍርድ ከተቀበለ ይቅር የማይባል ኃጫት እንደሰራ ያሳያል በዓለም አቀፍ መንደሮች የሞት ቅጣት ሥርዓት የሚሠራባቸው አንዳንድ ሃገሮች አሁንም አሉ በእነዚህ ሀገሮች ውስጥ የሞት ቅጣት የሚተላለፈው በጣም ጨካኝና አሰቃቂ ወንጀሎች ፈጽሞ ሊፈጸሙ በማይችሉ ወንጀሎች አይደለም የሠራነው ኃጫት ይቅር የማይለው ኃጫት ነው ስለዚህም እንዲህ ተብሎ ተስፏል የእጫት ደመወዝ ሞት ነውን የእግዚአብሔር ስጦታ ግን እግዚአብሔር የሰጠን ጸጋ ምን አይነት ነው በጌታችን በክርስቶስ ኢየሱስ የዘላለም ሕይወት ነው ለኃጫታቸው ይቅርታ የተደረገላቸው የዘላለም ሕይወት ተስፋ የተደረገላቸው ለዚህ አይደለም የእግዚአብሔር ትእዛዛት በቃላት ኮ አስፈላጊ ነው ኪ ማለት ብቻ አይደለም ይህን በመጽሐፍ ቅዱስ ውስጥ በተወሰነ ምዕራፍና ቁጥር ላይ ጠብቅ የብለን ዝም ማለት የለብን ከሰማይ ነገሮች ጋር ግንኙነት ለመፍጠር እሞክር እግዚአብሔር በሰማያት ክፉ ሥራ የሠሩ ኃታተኞችን ይቅር ይቅርላችኋለው ከ በሚለው ቃሉ ብቻ ሳይሆን በሞቱ ክቡር ደሙን እንድንካፈል የሚያስችለንን እውነት አላቋቋመም ይህ ቢሆንም ሰዎች አይጠብቁትም ነገር ግን አቆሙ ያፊዙናይን ቃሉ ምንም ተጨማሪ እድል አይተጉም ሁሉም የእግዚአብሔር ቃል ኪዳኖች በእርሱ መሥዋዕትነት ስለተፈጸሙ ማናቸውንም አቅለን ልመለከታቸው ወይም በችልተኝነት ልመለከታቸው አይገባም ኤርምያስ ምዕራፍ ቁጥር እንመልከት ይላል እግዚአብሔር የምገባበት ጊዜ ይመጣል ምን ያደርጋል ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን በቁጥር 3 ሁለት ላይ እንዲህ ተብሎ ተጽፏል ከግብፅ አወጣቸው ዘንድ እጃቸውን ይሄ በመራማቸው ጊዜ ከአባቶቻቸው ጋር እንደ ገባሁት ኪዳን አይደለም የእነርሱ ባልሆደ ሳለው ቃል ኪዳኔን አፍርሰዋልና ይላል እግዚአብሔር በቁጥር 32 ላይ ከቃል ኪዳኔን አፈረሱ ከተብሎ ተጽፏል ይህም ማለት አልጠበቁትም ማለት ነው እግዚአብሔር በአብ በወልድና በመንፈስ ቅዱስ ዘመን በድጋሚ ድሎችን ይሰጠናል ቁጥር 33 ነገር ግን ከዚያ ጊዜ በኋላ ከእስራኤል ቤት ጋር የሚገባው ኪዳን ይህ ነው ኪላል እግዚአብሔር አኖራለሁ ምን ያስቀምጣል ሕጌን ያ ህግን በልቡ ናቸው በልባቸው መስፋው አለ እኔ አምላክ ሆናቸው አለ እነርሱም ሕዝቤ ይሆናሉ የበክሰኝ ይቅርታ መንገድ ለተቀበሉ የእግዚአብሔር ህግ አለ እግዚአብሔር በልባቸው ላይ ይቀርጻዋል ኢሳይያስ ምዕራፍ 51 ቁጥር 7ን መልከት እናንት ስድቅን የምታውቁ ሰዎች ስሙን ሰዎች ምን ወሰዱ ህጌንም በልባችሁ ያኖራችሁ ሲዘብቱባችሁ አትፍሩ በሌላ አነጋገር እግዚአብሔር የምትሄድበት መንገድ ትክክለኛ መንገድ ነውና ሰዎች ቢከለክሉም አትፍራ ከማለቱ ነው መንግሥተ ሰማያት ለዘላለም የምንኖርባት ናት ወይም አታድርግ ሲሰድቧችሁ አትደንግቱ ብል እንደ ልብስ ይበላቸዋል ትል እንደ በግ ጠር ይውጣቸዋል ስድኬ ግን ለዘላለም ማዳኔም ከትውልድ እስከ ትውልድ ጸንታ ትኖራለች ከእግዚአብሔር የኃጢአት ስርየትን ለተቀበሉ እና በድነት መንገድ ለሚሄዱ ሰዎች ይህ ጸጋ ተጠብቆ ለዘላለም የሚኖር አይደለም አምላክ የሰውን ነቀፋ አትፍሩ በስድባቸውም አትደንግጡ ለዚህ ነው የእግዚአብሔርን ስርገቶች መመሪያዎችና ህጎች የተቀበሉ ሰዎች የአንበሶች ምግብ ሆኑ እንዲያውም የሰው ሻማ ሆኑና በእሳት ተቃጥለው ሞቱ በዚህ መንገድ ሰይጣን በብዙ የጭካኔ ዘዴዎች የእግዚአብሔርን የኃጫት ይቅርታ መንገዱን ለመዝጋት ሞክሯል ሆኖም ግን የእግዚአብሔርን ድምፅ የሚሰሙ ጆሮ ያላቸው በሁሉም ዘመናት ወደ እግዚአብሔር ይመለሳል ስለዚህም ከ1600 ዓመታት በላይ ተደብቆ የነበረውን የፋሲካን የአዲስ ኪዳን እውነት ለልጆቹ ለመስጠት እግዚአብሔር በመንፈስ ቅዱስ ዘመን ኬ የእግዚአብሔር ቤተ ክርስቲያን ኪ የሚል ሕጋዊ ስም ያለው ቤተ ክርስቲያን አቋቋም ለዛም ነው ከትክክለኛውን የምታውቁ ሕጌን በልባችሁ ያደረጋችሁ ሰዎች ያለው እንዲህ ያሉት ሰዎች የእርሱ ህዝቦች ናቸው እንጂ ከጌታ ሆይ ጌታ ሆይ ከብለው የሚጮል አይደሉም ማለቱ ነበር ወደ ኤርምያስ ምዕራፍ አንድ መለስ የተጓዝን ያለንበት መንገድ የጽድቅ መንገድ ትክክለኛው መንገድ ወደ ዘላለማዊው መንግሥተ ሰማያት የሚወስደው መንገድ እና እግዚአብሔር በሞቱ እንኳን ያደረገው መንገድ ነው 길이기 때문에 이 እና ስለዚህ እኛ ሊፈትኑና መንገዱን ሊያጣሙ የሚሞክሩትን ሰዎች ልብ ላይ ገባ ቁጥር 34 እንመልከት ከእንግዲህ ማንም ሰው ባልንጀራውም ወይም ወንድሙም እግዚአብሔርን ወቅ ብሎ አያስትምር ከትንሹ ጀምሮ እስከ ትልቁ ሁሉ እኔን ያውቁኛል ይላል እግዚአብሔር ይቀርላለው እግዚአብሔር ምን ይቅር ይላል በደላቸውን ምን አደረ ግን እርግጥ ነው በዚህ ምድር ላይ የሰራናቸው ናቸው ይጨምራል ነገር ግን በሰማይ የሠራናቸውን አስከፊ ኃጣቶች ይቅር ይላል በደላቸውን ይቅር ላለሁ ከጫታቸውንም መልሼ አላስብም ለዚህ ዓላማ ኪዳን መሠረተ አዲሱን ኪዳን አልመሠረተም በኢሳይያስ ምዕራፍ 24 ላይ የዘላለምን ኪዳን ማለትም አዲሱን ኪዳን በማፍረሳቸው ምድር ባድማ ሆናለች ተብሎ ተስፏል ምክንያቱም የአዲሱ ኪዳን ሳይታዘዙ ስለ ናቁት ነው ምግቡን እንደማይቀበሉ ጎረቤት ናቸው ጥሩ ሐሳብ ይዘን ምግብ ብናቀርብ ኮአይ እንደዚህ ዐይነት ምግብ አልበላም ከየሚለውን ከሰማን እናዝናለን ይቅር የማይለውን ኃጫት ለሰሩ ኃጣተኞች ሥጋውን ቢያቀርብና ያው መንገድን ቢያደርግላቸው እግዚአብሔር እንዴት ይናካል አሁን ሌላ መንገድ የለም የእግዚአብሔር የጽድቅ ፍርድ መሰጠቱ የማይቀር አይደለምን ስለዚህ የቀሩት የሴቲቱ ዘሮች ከእግዚአብሔር ጎን የቆሙት በእርግጠኝነት ምን ይጠብቃሉ ያንን 걸 ትመልከተው ራእይ 야는 티인 የእግዚአብሔርን ትእዛዞች የሚጠብቁና ለኢየሱስም ታማኝ ሆነው በትዕግሥት የሚጸኑ ቅዱሳን የሚታወቁት በዚህ ነው ምን ይጠብቃሉ የእግዚአብሔርን ትእዛዛት ይጠብቃሉ እነዚህ ቃላት የተመዘገቡት ለምንድን ነው እነዚህ ሰዎች የእግዚአብሔርን የማዳን ጸጋ ስላገኙና ለኃጫት ይቅርታ የተሰጁትን የአባትና የእናትን ትጋት ስለሚረዱ ከየእግዚአብሔር ትእዛዛት ከ የሚለው ሐረግ ሁልጊዜ እንደ መመዘኛ ይከተላቸው ቁጥር 13 እንመልከት ከዚያም ከእንግዲህ ወዲህ በጌታ ሆነው የሚሞቱ ብፁዓን ናቸው ብለህ ጻፍኬ የሚል ድምፅ ከሰማይ ሰማው መንፈስም አው ሥራቸው ስለሚከተላቸው ከድካማቸው ያርፋሉ ይላል የእግዚአብሔር ትእዛዛት በጣም አስፈላጊ ስለሆኑ ሰማያዊ ነገሮች ምንጊዜም ቅድሚያ ሊሰጣቸው ይገባል የራይ ምዕራፍ መጽሐፍን ዘንደውም ሰይጣን ማለት ነው በሴቲቱ ላይ ተጣ ከቀሩት ልጆቿን ጋር ሊዋጋ ሄደ እነርሱ የእግዚአብሔርን ትእዛዞች የሚጠብቁና ምን ይጠብቃሉ ዘንደውም ይኸውም ሰይጣን በሴቲቱ ላይ ተቆጣ ጠላቶች ናቸው ስለዚህም ሴቲቱ ከሰይጣን ተቃራኒ ወገን እንዳለ እንረዳለን አይደል ዘንደውም በሴቲቱ ላይ ተጣ ከቀሩት ልጆቿን ጋር ሊዋጋ ሄደ እነርሱ የሚጠግቁን ምን ይጠብቃሉ የእግዚአብሔርን ትእዛዞች የኢየሱስን ምስክር አጥብቀው የያዙ ናቸው በዘፍጥረት ምዕራፍ ሦስት እግዚአብሔር አስቀድሞ በሰይጣንና በሴቲቱ በሕዋን መካከል ጠላትነትን አድርጓል እግዚአብሔር እንዲህ ያለ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋሉ። እርሱ ራስህን ይቀጠቅጣል አንተም ተረከዙን ስለዚህ በራይ ምዕራፍ 12 ቁጥር 17 ከሰይጣን ተቃራኒ ጎን የቆሙት የእግዚአብሔርን ትእዛዛት የሚጠብቁት ብቻ መሆናቸውን እንረዳለን አንችልም 이해할 ሴቲቱን ሊዋጋ 않습니까? 예. 용이 그 ከዚያም በዘፍ ጥረት ምዕራፍ ሦስት ላይ ባለው ትንቢት መሠረት ዘንደውን የምትቃወም ሴት የሕያዋን ሁሉ እናት እንደምትሆን የተነበየችውን ሰማያዊ እናት አያመለክትምም ስለዚህ ከእናት ጎን የቆሙ ሰዎች ባህሪ የእግዚአብሔር ትእዛዛት በእርግጠኝነት ይጠብቃሉ እግዚአብሔር ለሰው ልጆች የገለጠውን የኃጢአት ይቅርታ የውነት ተቀብለው ከኃጢአቴን ይቅር ስላሉኝ እና ወደ መንግሥተ ሰማያት እንድገባ ስለፈቀዱልኝ ለአባትና እናት ምስጋናን ክብርን ምስጋናን ለዘላለም አቀርባለሁ በማለት በታማኝነት ይከተላል በዚህ ምድር ላይ ከሰይጣን ጎን የማይቆሙት እነዚህ ሰዎች ብቻ ናቸው ከእግዚአብሔር ጎን ይቆማል በራይ ምዕራፍ 13 መሠረት የቀሩት ምን ሆኑ ዓለሙ ሁሉ በመደነቅ ተሞልቶ አውሬውን ተከተለ በሌላ አነጋገር የእግዚአብሔርን ትእዛዛት የማይቀበሉ ናቸው የእግዚአብሔርን ሕግ አይጠብቁም አዲሱን ቃል ኪዳን ለመቀበል በፍጹም የማይፈልጉ ሰዎች ናቸው እግዚአብሔር ለሰው ልጆች የአዲሱን ቃል ኪዳን ሕግ ሊሰጥ ወደዚህ ምድር በመጣ ጊዜ ክውይህ ለእናንተ የተሰጠ ኬ ብሎ በግልጽ ተናግሮ አልነበረም በሉቃስ መጽሐፍ ምዕራፍ 22 ቁጥር 7 እንመልከት የሉቃስ ወንጌል ምዕራፍ 22 ቁጥር 7 ከዚህ በኋላ የፋሲካ በግ የሚታረድበት የቂጣ በዓል ደረስ ኢየሱስም የፋሲካን ንራት እንድንበላ ሄዳችሁ አዘጋጁልን ኬብሎ ብሎ ከጥሮስንና ዮሐንስን ላካቸው ወደ ቁጥር ዐሥራ አራት እንሂድ ሰዓቱም ለፋሲካ በደረሰ ጊዜ ኢየሱስ ከሐዋርያቱ ጋር በማድ ተቀመጥ እንዲህም አላቸው መከራ ከመቀበሌ በፊት ይህን ፋሲካ አብሪያችሁ ለመብላት በጣም ስመኝ ነበር እንደ ገና ወደ ቁጥር ዐሥራ ዘጠኝ እንሂድ እንጀራንም አንስቶ አመሰገነ ርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ሥጋዬ ነው የተሰጠው ለማን ነው ኢየሱስም ይህ ስለ እናንተ የሚሰጠው ስጋዬ ነው ኩ አለ በመስከል ላይ የከፈለው የመሥዋዕቱ ውጤት አዲስ ኪዳን ነው የእግዚአብሔር ሕግ ሥርዓት መመሪያና ትእዛዝ አይደለምን ይህ ስለ እናንተ የሚሰጥ ሥጋዬ ነው ምን እናድርግ ምንድ ነው ይህን ለመታሰቢያ ያድርጉት ክአል እንደዚሁም ከእራት በኋላ ጸዋውን አንስቶ እንዲህ አለ ይህ ጸዋ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው የፈሰሰው ለማን ነው ስለ እናንተ እንጀራውንና ወይኑን ለእኛ ሰጠን አዲሱ ኪዳን በሰማይ ኃጫት ለሠሩና ወደዚች ምድር ለተጣሉ ኃታተኞች እግዚአብሔር ያቋቋመው የቃል ኪዳን ሕግ ነው ነገር ግን በጨለማው ዘመን ጠፋ በዚህ ምክንያት እግዚአብሔር በሚኪያስ ምዕራፍ አራት መሠረት በመጨረሻው ዘመን ምን አደርጋለሁ ብሏል ተሃድሶ በሚባለው አንድም የእውነት ተሃድሶ ስላልተገኘ እርሱን ለሚጠባበቁት ለሁለተኛ ጊዜ ያለ እርሱ መምጣት የሐጫትን ስርየት የምንቀበልበት መንገድ ወይም መንገድ ስለማይኖር ነው ስለዚህ ወደዚች ምድር ለሁለተኛ ጊዜ መጥቶ የሰውን ልጅ መንገዱ ማስተማሪ ጀምረው በሚኪያስ ምዕራፍ አራት ላይ አይደለም አምላካችን በመከራና በመሥዋዕት ሁሉ ጥረት በማድረግ የዚህን ወንጌል መንገድ መርቷል የሰጠንህ ከሺህ ከሚቆጠሩ ወርቅ በላይ ውድና ዋጋ ያለው አይደለም ያለዚህ ወደ መንግሥተ ሰማያት የምንመለስበት ምንም ዓይነት መንገድ አይኖርም ነበር ምድር ባድማ ትሆናለች እና ትጠፋለች ነዋሪዎቿም ከዘላለም እስከ ዘላለም ወደሚሰቃይበት የቅጣት ቦታ ይሄዳል በዓለም ዙሪያ የሚገኙ የሲዮን ቤተሰባችን አባላት በሙሉ ዛሬ እዚህ ሊገኙ የቻሉት አባትና እናት መጥተው ቴናኪ ብለው ስለጠሩን ብቻ ነው የአዲሱን ኪዳን ፋሲካ የሕይወት ህግን እስከ መጨረሻው በልባችን እንቅረጽ ይህም ብቻ ሳይሆን በሰንበት ቀን በአስራት ህግና በሌሎችም ህጎች ሁሉ ተመሳሳይ ነገር ማድረግ አለብን ይህም በአቦ በመንፈስ ቅዱስ ስም የመጠመቅን እና በአምልኮ ጊዜ መሸፈኛ የመልበስ ህግን ይጨምራል እግዚአብሔር እነዚህን በከንቱ አላቋቋማቸውም ስለዚህ ሁልጊዜ እግዚአብሔርን ማሰብ አለብን ከየት መጣን እና ወዴት እንደምንሄድ በትክክል እንረዳ የምንኖረው ሕይወት ከመንፈሳዊው ዓለም አንጻር ሲታይ በጣም የተለመደ ሕይወት ነው የዓለም ሰዎች እግዚአብሔር ከለገሳቸው ጸጋ ይርቃሉ እግዚአብሔር ልቡ የተሰበረው በዚህ ምክንያት ነው ፍቅሩን እስከ ሞት ድረስ ቢያረጋግጥም ቢገልጽም አልተቀበሉትም ለዚህም ነው በማቴዎስ ምዕራፍ ሰባት ላይ ከእናንተ ዓመፀኞች ከእኔ ራቁ 카난타 በስምህ አጋንንትን አስወጣን ብዙ ታምራትንም አድርገናል ኪሉ ይሆናል ሆኖም ኢየሱስ ከከቶ አላውቃችሁ ክይላል ምክንያቱም የእግዚአብሔር ሕዝብ እግዚአብሔር ባዘጋጀው የመስዋዕት መንገድና የሃጫት ይቅርታ እንዲሄዱ ተወስኗል እግዚአብሔር ይጠይቃቸዋል ሰንበትን መቼ ጠብቃችሁ ታውቃላችሁ ፋሲካን አክብረህ ታውቃለህ እግዚአብሔር ፍቅር ነው ተፈጥሮ ፍቅር ስለሆነ ለሰው ልጆች የተትረፈረፈ ፍቅርን ይሰጣል ነገር ግን ሰዎች ንስሐ ለመግባት ፈቃደኛ አይደሉም እነዚህ ሰዎች በሰማያዊ ፍርድ ሲቀርቡ ምን ማድረግ አለባቸው ስለዚህ የእግዚአብሔር አብና እግዚአብሔር እናት ሁሉን መመሪያዎች ሥርዓቶችና ሕጎችና ትምህርቶች መከተል አለብን እነዚህ ሁሉ ነገሮች በኃጣት ስርየት መንገድ የመመላለስ ሂደት አካል መሆናቸውን በማስታወስ እንደገና ራሳችንን እናስብ ሁሉንም ነገር እንደገና ማደራጀት አለብን የእግዚአብሔርን ቃል በልባችን ውስጥ በጥንቃቄ ቀርጸንና እንደ ሌሎቹ የሴቲቱ ዘሮች የእግዚአብሔርን ትዛዛት እስከ መጨረሻው በመታዘዝ ለሁሉም ህዝቦች ማስተማር አለብን እግዚአብሔር ችሂዱና አሕዛብን ሁሉ ወልድና በመንፈስ ቅዱስ ስም እያጠመቃቸኋቸው ያዘዝሟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል ማስተማር ያለብን የራሳችንን ትምህርት ሳይሆን እግዚአብሔር ያዘዘውን ነው እግዚአብሔር ለሃገሮች ሁሉ ያዘዘውን የምታስተምሩ እና ዓለምን በአንድነት በዚህ መንገድ እንድትጓዝ የምትመሩ እንደምትሆኑ ተስፋ አደርጋሉ እንዱአነን የሐጫት ኮቴሽል ፓራጊስምዳ ስርየት ጸጋ ስለሰጠን ለእግዚአብሔር ኤሎሂም ዘላለማዊ ምስጋናን ውዳሴንና ክብርን አቀርባሉ አባትና እናትን አመሰግናሉ እግዚአብሔር ይባርካችሁ